ድንገት ከቆመበት የተሰወረው ህንፃ አለምን ያስደነገጠው የኮሪያ ቴክኖሎጂ አለም በጦር መሳሪያ ብቻ ሳይሆን በብዙ ዘርፎች ሊታመኑ የማይችሉ ቴክኖሎጂዎችን ፈጥራለች አንዳንዴ እንዲህ ይቻላል እንደ እስኪባል ድረስ ልማመን የሚያዳግጡ ቴክኖሎጂዎች ይታያሉ ዛሬ ልንነግራቸው ወደድ ነው ከቆመበት ድንገት ሰወር ተደርጎ ስለተሰራው እጅግ ግዙፍ የሆነ አንድ ህንፃ ነው ይህ ጥበብ ኢትዮጵያ ውስጥ እንደነበረ የሚነገሩ ታሪክን አያይዘን ሌሎች ፈገግ የሚያስብሉ ገጠመኞችንም ጭማምረን ይዘንላችሁ ቀርብናል ይህ እጅግ ግዙፍ ህንፃ እንዴት ሊሰወር ቻለ በምን ጥበብ የሚለውን በዋናነት እንመልክታለን እስከ ፍጻሜው ድረስ አብራችሁን ቆዩ ይህ የምታዩ ሰማይ ጠቀስ ፎቅ አሁን አይታችሁት ድንገት ከቦታው ላይ ልታጡት ትችላላችሁ ይህንፃ የተሰራው በደቡብ ኮሪያ ቺዮኛ ከተማ ውስጥ ሲሆን 448 ሜትር ወደ ላይ ይረዝማል ሙሉ ስሙ ቺዮኛ ሲቲ ታወር ይባላል ይህን ሰማይ ጠቀስ ፎቅ ቀና ብላችሁ እያያችሁት ድንገት ካይናቸው የመሰወር ብቃት አለው። አሁን እዚህ ጋር ነበር አይደለ እንዴ ብላችሁ እራሳችሁንም እንድትጠራጠሩ ያደርጋችኋል ቴክኖሎጂው አለምን አስደንግጧል ወደፊት ከአይን እይታ ውጪ ወይም ስውር የሆኑ ከተሞች እየመጡ እንደሆነ ማረጋገጫ ነው ተብሏል ስለ ስውር ከተማ ሲነሳ የጥንት ኢትዮጵያውያን ስውር ከተሞች እንደነበሯቸው ይነገራል አሁን ድረስ ኢትዮጵያ ስውር መንፈሳዊ ቦታዎች እንዳሉ ይህ የመሰወር ግን የኬውኛ ህንፃ ከሚሰወርበት ጥበብ ጋር አንድ አይነት አይደለም የኢትዮጵያውያን መሰወር ከመንፈሳዊ ጋር የተያያዘ ሲሆን የኮሪያው ህንፃ ግን በቴክኖሎጂ ነው ይህን ህንፃ ቀናይታችሁት ማታ ከቦታው አታገኙትም የለም ሰማይ ሲታከክ ያያችሁት ህንፃ ምሽት ላይ ቦታው ኦና ነው የለም በአይናችሁ ብትፈልጉት በስልካችሁ ካሜራ ብታሰሱት አታገኙትም ነገር ግን ቦታውን በደንብ ከለያችሁት በእቻችሁ ብትዳብሱት ታገኙታላችሁ ከቦታውሎ የሚሰወረው ከአይን እንጂ ተነቅሎ በመንቀሳቀስ አይደለም ይህችውኛ የተባለው ታወር ወይም ምንጻ ግንባታ ስራው የተጀመረው ከዓመታት በፊት ሲሆን አሁን ላይ ሙሉ ለሙሉ ተጠናቆ የፊኒሽንግ ስራ እየተደረገለት ይገኛል በቀጡ ዓይመትም መቶ በመቶ ተጠናቆ ስራ ይጀምራል ህንፃውን የሚሰውሩት በላይ የተገጠሙት በመቶ ሺዎች የሚቆጠሩ የሊድ መብራቶችና እኛ የማንረዳቸው ውስብስብ ቴክኖሎጂዎች ናቸው እነዚህን እጅግ በጣም አስገራሚ ቴክኖሎጂዎች በመጠቀም ህንፃው በምሽት ራሱን ከአካባቢው ጋር አመሳስሉ ከይታ ተሰውሮ ይጠፋል ይህ ራሱን የሚሰውረው የደቡብ ኮሪያ ህንፃ በዓለም የመጀመሪያው ነው አለም በስለጣኔ እዚህ ደርሱ ግዙፉን ህንፃ በምሽት እንዳይታይ ማድረግ የሚችል ይውቀት ደረጃ ሊደርሷል ከዚህ ቀደም ቻይና ራሳቸውን የሚሰውሩ ወታደሮችን መስራቷን ንግረናችሁ ነበር በህንፃ ደረጃ ግን እስካሁን ድረስ አልተሞከረም ነበር ጥንት ኢትዮጵያውያን በጥበባቸው ከተሞችና ቤተ እምነቶችን ከጠላቶቻቸው ይሰውሩ እንደነበር ታሪክ ይናገራል አለም ዛሬ ስውር ከተሞችን ለመስራት ጅምር ላይ ነው የእኛ ሀገር ዛሬ ትናት ብለን አንጠይቅም ይህንን የደቡብ ኮሪያ ስውር ህንፃ መረጃ ያየ ዋሲው ተስፋዬ በሚባል የፌስቡክ ገጽ እኛም አገር እኮ ድንገት የሚሰወር ነገር አለ ሲል ከጉዳዩ ጋር አያይዙ ብዙዎች ፈገግ ያስባለች እውነተኛ ታሪክ ጽፏል ዘና ካደረገቻችሁ በሚል ታሪኳን እንግራችሁ በቅርብ ዓመታት የተከሰተ እውነተኛ ነገር ነው እዚህ ሀገራችሁን ውስጥ በአንድ ክልል አነስተኛ ድልድይ ተሰርቶ ተመረቀ የአካባቢው ነዋሪዎች ይህ ድልድይ መሰራቱ ብዙ ድካም እንደሚቀንስላቸውና ወንዙን ለማቋረጥ የሚሄዱትም ረጅም መንገድ እንደሚያስቀርላቸው ተናገሩ ድልድዩ የመንግስት ባለሥልጣናት በተገኙበት ተመረቀ ታረደ ተበላ ተጠጣ ተጨፈረበት እና ነዋሪዎች ደስ ብሏቸው ለሳምንት ያህል በድልድዩ እንደተጠቀሙ አንድ ላይ ጠዋት ጉር ተሰማ ድልድዩ የለም በቃ የለም ምን ዋጠው አልተሰራም እንዳይባል ተሰርቶ ተመርቆ ለሳምንት ደስ ብሏቸው ሲጠቀሙበት ቆይተዋል ታዲያ የትሄደ የተፈጠረው ነገር እንዲህ ነው የአካባቢው ነዋሪዎች ድልድይ እንዲሰራላቸው ለአመታት አመልክተው ሰሚ ሲያጡ ገንዘብ ማዋጣት ይጀምራሉ እና ያንን ያዋጡትን ገንዘብ ለከተማው ምክር ቤት አሳይተው ይኸውኛ የአቅማችንን ይህንን ገንዘብ አሰባስበናል የጎደሉን ሞልቱ መንግስት ድልድጅ ይስራልን አሉ የከተማው ምክር ቤት ተወያየና የቀረው ገንዘብ ከመንግስት ካዝና ትሙልቱ ድልድዩ እንዲሰራ ተወስነ እና ባለሥልጣናቱ ይህንን አጋጣሚ ተጠቅመው ኪሳቸውን መሙላት ስለፈለጉ ያለምንም ጨረታ የድልድዩ ስራ ለአንድ ልምድ ሌለው ተቋራጭ ተሰጠ የቀረው ገንዘብ ተከፋፈሉት ድልድዩ ጥራት በሌለው ጥሬ በትንሽ ብረት ተሰራ እና ተመርቆ ሳምንት ሳይሞላ ያሻገራል የተባለው ድልድይ በጎርፍ ተወስዶ ጠፍቶ ከይታ ተሰወረ ሲል ጽፏል እኛ ሀገር አሁን ባለው ሁኔታ ነገሮች የሚሰወሩት በዚህ መልኩ እንጂ በቴክኖሎጂ አይደለም መንፈሳዊ ነገራችንም ቢሆን አሁን የናከል ያክል መፍጠር የሚችልበት ደረጃ ላይ አይደለንም ጥበቡም ተላልፎ እዚህ ስለ መድረሱ የሚያሳይ ነገር የለም ወደ ደቡብ ኮሪያው ህንፃ እንመለስ ይህ ደቡብ ኮሪያ ህንፃ ከአየር ማረፊያ አቅራቢያ የተገነባ ሲሆን ብቻውን እራሱን የቻለ ከተማ ነው ከመኖሪያ ቤት እስከ አዳራሽ እና ግዙፍ ሆቴሎች ድረስ የያዘ ነው ምንም የሚጎድለው ነገር የለም በደቡብ ኮሪያ እጅግ ግዙፍ ህንፃ የሚሰበረው እኝን ሁሉ ነገሮች በውስጡ ያዘ ነው ይህንን የመሰወር ጥበብ መለዋለም እየተመራመረበት ያለ ሲሆን ወደፊት ስውር ህንፃዎች ብቻ ሳይሆን የተሰወሩ ከተሞችም እንደሚመጡ ከወዲሁ ማረጋገጫ እየተሰጠ ነው አውሌ ግን ይህን የመሰወር ጥበብ በርካታ ሀገራት እየተመራመሩበት ያለው በወታደራዊ ዘርፍ ነው በተለይም ቻይና ይህንን የመሰወር ጥበብ በወታደሮቿ ላይ እየተገበረች ትገኛለች ወታደሮቹ እንዲሰወሩ የሚያደርገው ቴክኖሎጂ ከሰው ልጆች እንዲሁም ከአንዳንድ ጥቃቅን ቁሳቁሶች ጭምር ትላልቅ መኪኖች መርከቦችና አውሮፕላኖች ጭምር የመሰወር ብቃት ያለው ቢሆንም እንዲህ እንደ ደቡብ ኮሪያው ከተማ መሰወር የሚችል አቅም ግን የለውም። ይህ ወታደሮችን የመሰወር ጥበብ ስፔን አሜሪካ ቻይና እና የበርካታ ሀገራት ተመራማሪዎች ባለ ባለተሰጦች በተለያዩ ዘዴዎች እየሞከሩት ይገኛሉ ታዲያ ከቻይኖች በጋር የአብዛኞቹ የመሰወር ፍልስፍና ተመሳሳይ ነው አንድ ነገር ብርሃን ሲያርፈበት ለተመልካች ይጋለጣል ነገር ግን ቁሱ ብርሃኑን በውስጡ ቢያሳልፈው ቁሱ ከይታ መሰወር ይችላል ቻይኖቹ ደግሞ ቁሱ ብርሃኑን ከማሳለፍ ይልቅ እንዲያጸባርቅ ቢደረግ ተመራጭ ነው በሚል ነው ይሰሩት ይህን ቴክኖሎጂ የፈጠረው እንደ ኤሮያን አቆጣጠር በ2017 በቻይና ህዝብ ሚኒስትር የወንጀል ምርመራ ክፍል ምክትል ኃላፊ የነበረው ሸንሽቅ ቴክኖሎጂን ኳንተም የመሰወሪያ መሳሪያ ብሎ የሰየሙ ሲሆን በአንድ ወቅት በዩቲብ ላይ ከለጠፈው በኋላ የበርካቶችን እይታ መሳብ ችሎ ነበር እሱ እንደሚለው ቴክኖሎጂው የመሰወር ጥበብ የሚሰራው በዙሪያ የሚገኘውን ብርሃን ወደ ሌላ ቦታ በማንጸባረቅ ነው ከዚህ ቁስ ጀርባ የሚገኝ ሰው ጭራሽ የሚሰወር ሲሆን በምትኩ ከእርሱ ጀርባ የሚገኘው ነገር ይታያል በአጭሩ ወታደሩ በሰው ልጅ አይን በፍጹም ሊታይ አይችልም ዛፍ ስር ምሽግ ቢይዝ ዛፉ ይታያል ወታደሩ አይታይም ነገር ግን ወታደሩ ከዛፉ በፊት ነው ያለው እርሱ ደግሞ ሁሉንም ያያል ይህ ቴክኖሎጂና የደቡብ ኮሪያው ህንፃ ቴክኖሎጂ በፍጹም አይገናኙም በነገራችን ላይ በሰው መሰወር ጥበብም ኢትዮጵያን እንዲሁ የተካኑበት እንደሆነ ይነገራል የጥበብ አሁንም ድረስ በገጠሪቱ ኢትዮጵያ እንዳለ ይነገራል ነገር ግን ከርኩስ መንፈስ ጋር በመቆራኘት የሚደረግ ነው በሚል በማህበረሰቡ ዘንድ እየተናቀና እየተጠላ በመምጣቱ በአሁን ሰዓት እየተዳከመ ወደ መጥፋት ተቃርቧል ነገር ግን እንዲህ ቢጎለብቱ እንዲሁም ለመልካም ነገር ብቻ የሚውሉበት እድል ቢፈጠር ምናልባትም ከደቡብ ኮሪያ ህንፃ በላይ እኛም ሰውር ነገሮችን የምንሰራበት እድል ሊኖረን ይችል ነበር የጠንትን ሁሉ መናቅና ማንቋሸሽ መመርመር የሚኖርብን ለዚህ ነው ሀያላኑ እንዲህ አይነት ባህሎችን በሚያስገርም ትኩረት ፈልገው እንደሚያጠኑ በዚህ ጉዳይ የተጻፈ መጽሐፍትን በከፍተኛ ገንዘብ ገዝተው በማስመረቅ እንደሚወስዱ ይታወቃል አበቃን መልካም ጊዜን ተመኘን